وجه زين وادمك اهو. كالله اخي جزاك الله، جزاك الله اخي جزاك الله، يا من بذلت جهودا في الله، جزاك الله اخي جزاك الله. السلام عليكم ورحمة الله وبركاته. يتكبراتشو هي هارون ميديا بتسبوش وعلم زرخنا شو برنامجنا متكتاتلون اللو بيالاتشو بتسلام تاشي درساتشو غريه يتكتاتلاتشو متجنيو تجزاك الله برنامجنا زاري دعمو عند تلاك شيء بيتجيتنا زيارة النار قلاشون ويه جزاك الله برنامجنا بتلا يوها قراتن دوب تلا يوالي موشن يسروتن سرايا من ذكر بتنا تاريخاتشوني ميارو بيت برنامجنا زاري من غريه كشوش كا كتلاك شوش كا خونن عند تلاك شيء زيارة النار قلنا أبراشون كوي تاشو نتكتاتلون قبضنا شو كبران تبل كاشو تاشين أبراشون كوي إلى الجهل بالعزم والعين، وجزاك الله أن تنور الظلام. تفيو عالم سايقتاتشيو لله بيتشايا دراتشيو، عبت نبرت قزاتشيون لسلمنا يستاتشيو من داقيون كيتاتشيو. مزقانا يقبعو كون الله خلقو، سماون بكو كون دعاش بركو، مدرم بعلموك زين وادمكو. علون سوش لزه أما يدين مبرات يدين كاسما، تاريكا جو سايسما بأقر بيت وكتما هيا برو يوقت شاما. كالله أخي جزاك الله، جزاك الله أخي جزاك الله، يا من بذلت جهودا في الله، جزاك الله أخي جزاك الله. بدقامي السلام عليكم بيتكبراتشونا يتودداتشو تامل كاشو شاكشن بالم زوري هوناشو پروغرامو شاكشن نتكتاتلونو لو بيالاتشو بتسلام تاكشن ترساتشو ይህ ጀዛክ አላህ ፕሮግራማችን እንግዲ ጀዛክ አላህ ፕሮግራማችን በሀገሪቱ በተለያዩ አካባቢዎች የሚገኙ ተላላቅ መሻይኮችን እንዲሁም ዑለሞችን ለእስልምናና ለሀገራቸው ትልቅ አስተዋጽኦ ያበረከቱ ሰዎችን ጀዛክ አላህ ይምንልበት ታሪካቸውን የሚያወሩበትና ገጠመኞቻቸውን የሚነግሩበት ፕሮግራም ነው። በዛሬው ፕሮግራማችን እንግዲ ከሼሃችን ሼህ መሐመድ ዘይን ዘህረድን ቤት ተገይተን ጀዛክ አላህ ለነላቸው ተገይተናል። ለውጭ የነበረውን ቆይታ ተከታተላችኋል። አሁን ደግሞ ከውስጥ ቆይታ ገብተን እንግዲ ከሳቸው ጋር ቆይታ እናደርጋለን። ይሄንን ፕሮግራም ሂጅራ ባንክ ከሀሩን ሚዲያ ጋር በመተባበር ወደናንተ የሚያደርሱ ሲሆን በጄሉ ቲቪ እንዲሁም በሀሩን ሚዲያ የተለያዩ ገጾች ወደናንተ የሚደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን በድጋሚ ጋበዝኳችሁ። አብራችሁ ይቆዩ። መልካም ሻችን በቅድሚያችን ከልብ እናመሰግናለን። እንግዲህ ፈቃድዎት ሆኖ እዚህ ተገይተን ይህን ቃለ መጠይቅ እንድናደርግ ስለፈቀዱልን እንግዲህ ያው የዛሬው ፕሮግራማችን ከስከዛሬው ለየት የሚያደርገው ያው እርስዎ እንግዲህ ከፈቷም ከደአውም ወጣ እናደርገውና ስለ ህይወት ስለ ገጠመኞት እናወራዋታለንና እንዴ ወደ ልጅነት ልመልሶትና ሼሃችን እየተተወለዱ የሚለው ከዛ ባሻገር የልጅነት የቂራት ህይወቶስ ምን ይመስላል ከመለወጥ ጀምሮስ። جزاك الله خير بارك الله فيك لا نغرو يعني فقد جدلن بدينغت لو متاچو يازاچني زاري انكون لمانيوم طرو نو بارك الله فيكم انتم جزاكم الله خيرا يا دعوه سوچين يا اسلام سوچين انديو تگنيتو مبرتاتاتو راسو منالبات لميقتلو تولد تلق اريا ليهون يچلالنا انا النغر ماسايتو طرو نو گن ياو በጣም የተሻሉ ሰዎችን መምረጥ ግን ነበረባችሁ። አሁንም ቢሆን ወደፊት ሲከል ጥሩ ለእስላም አገልግሎት የሰጡትን ሰዎች ቅድሚያ መስጠቱ በጣም ወሳኝ ነው። ከጥያቄው ልነሳና እኔ እንኳን ፈትዋ እንዳልመጣችሁ አውቃለሁኝ። የፈትዋው እናም ጥያቄው ውስጥ እንዳልታሰብኩኝ አውቃለሁኝ። ግን ይሄም ጥያቄ ይመጣል ብዬ አልጠበቅኩትም ነበር። ትውልድ ሀገሬ ጎጃም ነው። ጎጃም ኩላ ሀገር ምስራቅ ጎጃም ነው። ሞጣ ከተማ ነው የተወለድኩት። እንግዲህ እንደሚሉኝ ያው በስርዓት የተጻፈ ነው ባይባልም 1955 ነው የተወለድኩት ይባላል በኢትዮጵያ አቆጣጠር። አይ 1945 ምንም አልነበረም። 60 ነው እዚህ አልፎ ነው የሆነው መንግስት የመጣው። 55 ነው የተወለድኩት ይባላል። ያው የመጨረሻ ልጅ ነኝ። ቤተሰባችን ወደ 16 17 ነው አለና ለላህ አልሐምድ ከነሱ መካከል እኔ መጨረሻ ልጅ ነኝ ብዬ ነው የምነገረኝ። እኔም ከበታችም ወንድም እህትም አላየሁም መሆኔን አረጋግጫለሁ እዚህ ላይ። ከዚያ በኋላ እንግዲህ ከቤተሰቤ ያው ከሞላ ጎደል በአካባቢው ላይ ካሉት መሻይኮች አንዱ ናቸው አባቴ رحمه الله
እናኔ አላቃቸው አባቴን ሞቱ በሁለታም ደኒ ተወለድኩ በሁለታም ተይ ነው የሞቱት ከዚያ ታላቅ ወንድም ነበርኝ ግን ሼክ ናቸው ሳቸውም ሼክ ሲራጅ ዘህረዲን ይባላሉ ረህመቱላሂ አለይ ሳቸው ሞተዋል ሳቸው ጋራ ዝም ብዬ ካወቅኩ ጀምሬ አሊፍ ባታ ይያልኩ ነው ያወቅኩትና ያው ማያዝ ሲጀምር ወደ ቁርአን ሄድ ተባልኩኝ እዚያው አካባቢ ላይ ሆኖ ቤተሰብ ሲቀራ ሰው ስለም በደንብ ስለማይቀራ ወደ ሰፈር መውጣት ነበርብኝ የኔ ግን ጥሩ ድል ስለነበረ ሌላው ሰፈር ሲሄድ እንግዲህ ቀሪአ ያለ የለመነ ነው መቅራት ያለበት የኔ ግን የሸሁ የሚያቀሩት ሸህ ሚስት እህቴ ነበረች ታላቀቴ ነበረችና ሌላው አመት ያጠገባ ግብታ ስለነበረ እነሱ ጋራ አንድ ቀን እዚህ ያልኩኝ ቁርአን ቀራሁኝ እዚያው ፍቂህ ጀመርኩኝ ተሐፋ ምናምን እስከመደርስ ድረስ የሐነፊ ፍቂህ ነው አከባቢው የሚቀራው ሹርጥ ሶላት አብለስ ሙቀዲማ ቀርቼ ተሐፋ አከባቢ ስደርስ አይ ከዚህ ሀገር መሸይ መሄድ አለብኝ ብዬ አባቴና ወንድሜ የኛ ቤተሰቦችም ሌሎችም የቀሩበት ሰፈር አለ ጎንደር ውስጥ የታወቀ ለብዙ አመት የቀጠለ ሳቸው ጋር አድኩኝ እና እዚያ እንግዲህ ትንሽ ፍቂህ መካከርኩ ብዙም የፍቂህ ኪታብም ብዙ አልገፋሁም ወደ ነህ ወድኩ ወደ ወሎ ከዛ በኋላ ደሴ አካባቢ ደብሴ ዙሪያ አንድ ትልቅ ሼክ ነበሩ የነህው ሼክ እሳቸው ጋር አገባሁኝ ደውም እሳቸው ልጅ ስለነበርኩኝ የረህል ልጅ ፍቂህ ኪታባ የሚቀራበትና ሳዩት ፍቂህ ድርስ መስሎት ከሆነ እዚህ ተቀመ የመጣው ይያሉ አልሙህም መጨረሻ ለነህው ነው የመጣውላቸው ቀራው እዚያ ትንሽ ወካክሬ ሼክየው የሐጅ መሐመድ ሳኒ ሐቢብና የሸ መሐመድ ታጁ ረህመቱላሂ አለይሂም ጀሚዓን ሁሉ ሙተዋል ለነሱ ሸሪካናቸው በሆነ እንትላይና ሳቸውም ለያነሁን እንግዲህ ሞክራል ይሄን ወክራል እንደ ተፍሲር ግን ከሁለት አንዱ ላይ ለማየት ብትሞክር ጣራ ደራ ከቻልክ ሸ መሐመድ ታጁ ጋር ተመለስና እዚሁ ብትቀራ ይሻላል አለ በለዚያ እንግዲህ እናቴ ላትፈቅድልኝ ትችላለች ምናምን ስላቸው አጅሳኔ ጋር እንኳን ከቻልክ አሉ ልክ እንዳልኩት ወደ ጎጃም ደርሼ እናቴን አይቼ እንደው ብታገባ ምናምን ሲሉኝ እናቴ አይ ገና ያልቀራሁት ያልጨረስኩት አለ ገና ስል እናይት ነው የምትቀራዋለች እንዴ ወሎ ነው መህዷ ያ ሼኼ ወሎ ያሉ ሼክ ጋር ነው ያሉኝ አይ ወሎ አትድማለች ከዚህ በኋላ እኔም የደከምኩ ነው መህድ የለብህም እና ሀጅሳኔ ላይ አዲስ አበባ ተብሏል አማራጭ አልኳት እሱ ትችላለች ምክንያቱም ዘመዶች አጎቶች ነጋዴው ሲሄዱ ሲመጡ ያገኙሃል አመታመመችም ከተባለ በአንድ ቀን ተመጣለህ አሁን ብላ እዚህ መጣሁ በዚህ መል እዚህ እንደመጣሁ እኔ ተፍሲር ፈስ ወስኝ ነው የመጣሁት ግን እዚህ ስመጣ ማላቀው እኔ ሸኽ ነኝ ብዬ ራሴን ያው ክቤ ፍቂህ ሞክሬ ነሁ ሞክሬ በተለይ አልፍያ ትንሽ ከፈት ያለለት ሰው ያው ሁሉንም ነው የሚንቀውና ራሱን የሚያሳውቅ ትምህርት ነው ያገኘሁት እዚህ ስመጣ እዚህ ስመጣ ምንድነው ሐዲስ ተጀምሯል የሐዲስ ትምህርት ተጀምሯል ተፍሲር ቅራተ ብዬ ነው ተፍሲር ጀመርኩኝ ሐጅሳኔ ተሎ ማጀመር አልቻልኩም ሐጅሳኔ ጋር ሸህ ድሪስ ሞላ የሚባሉ የተፍሲር ባለሙያ ነበሩ እዚያው ሐራ እንትን መስጂዱ ላይ ብዙ አመት ያቀሩ እሳቸው ላይ ጀመርኩ ሸህ መሐመድ ወሌ ላይ ትንሽ ሌላ ፈኖችን ምናምን ጀመርኩ ግን በዚሁ ላይ ያሉ ደረሳ በሙሉ የሚያጅባቸው ትልቅ ሼክ አሉ። እና ስመጣ ቤተሰቦቼ ያው አደራ ተባብለው ነው ወደ አዲስ አበባ ያመጡ። አዲስ አበባን እንትን ይፈራሉ። አዲስ አበባ ከኛ በፊት እኔ ከመምጣት በፊት አንድ 5 አመት 6 አመት የዋህብያ ምናምን የማባረር ተብሎ ከመስጂድ ብዙ ተደብድበው ተባረው ትላልቅ መሻይኾች መስጂድ እንዳይገቡ ተብሎ ታድሞባቸው እኛ የመጣ ነው እንግዲህ ከአምስት አመት ወይ ከአራት አመት በኋላ ነው አየሩ አልቀዘቀዘም ስንት ላይ ያለው መቁጥር ነው 75 ይመስለኛል ነው የመጣሁት እዚህ 75 ነው የመጣሁት 70 አካባቢ ላይ ይመስለኛል እንት ነው ግርግሩ እና ወንድሜ በጣም ኃይለኛ ናቸው ፈቂህ ናቸው ፈቂህ ሐነፊ ናቸው ግን ሲመጣ እየመከሩኝ ነው መጣሁት እዚህ መጣሁ አንድ ሁለት ቀን አደርኩ ከዚያ አላህ ቀላቢ ሰህ ተስኺር አደረገልኝ እኔ ማንም ዘመድ አልነበረኝም ግን ሁለት ሸሆች አሳዩኝ እዚያ መስጂድ ገብተን አንደኛው ሼክ ሰዒድ ዩሱፍ መንሱር
شخص سعيد يوسف منصور إن كان يعمل فيت اليوم يعمر مسجد مكتل إمام هنا ينبرو في كيهم يعكرو ناتشو يسوي تروح للهم علي المهم من دونهم يعكرو سل شافي عيني شافي عسل القرة هني شافي قرار للهم يزم مالكوي ولتنيا يهين شيخ تلقو شيخ يملاتشون شيخ محمد رافي بصيرين إيه دمو يوهابي يوان أو ناتشو تبرال تتنققالو يوان دمني نعم أنا مقرات اللبنة وشو محمد ولين يقالو شو محمد ولين يعكر نجدي هند كشخ النت على الفول إلى ميسد على لسه شاتجولة تقريس النا شو محمد ولين قار وصدون القارو نعده راهو لجنسة الشهر له نامني أباتن ياس عدك وتجي نقالو أبشر له كذا شيخ يقالو دو ندو ندو هنا قار ندو نام نالو أشوف يا تون جدي إني أنا مدار دار يالن نوم جدي هابرن نوم نام بلو قالو رحمة الله عليه يعني ياونا شيخ محمد ولي عسكر يا واس جمري فن منام بزوي هن كرتال على كرهون سلي هن كرال له لين يا الملاك أو بزوي نقدر ساتشون نكاك كل جينا تأجر نقدر وش ناتشون شيخ هالثاني لاي كذي ما وصل على تشار مهار كاجي كوميشن كوميشن أبا أبا اللي هو نبرنا طواتي وطالو زو عصور دكمون ميم توت ودامنا بيزار قاتشون برمنكس يا شيخ يتفسير سوي قال يقرأه يقول له شو محمد رافي لا بفسهم ده الدرس تبي يالله دمو نفسي يا هول جزي أثر جيت هواه إنه أدلة ما بقول أنت قال له حلالي هونش مستح بقول نهالج ورك ناتكو كنا زي هونش فون جابز يا كباب السد سواني جاي لما نمثل عن الناس عن نفس مشتاقة اللي ما هي تعال مي قر من قر إني شيخ من هو نو አትያቸው አትቀረባቸው የተባልኩኝ ይያልኩኝ አጋጣሚ ሆኖ እነ ሸህ ሸህ መሐመድ ራፊ ድረሳውን አቋርጠው ወደ ገጠር ሄዱ አገራቸው ወደዚያ ወደ አሁን ወደ ሰሞኑን በተ ዩኒቨርሲቲ ይሰራበታል ወደ ተባለው አገራቸው ወደ ገርባ ገርባ ነው ቃሎ ማለት ገርባ ነው አገራቸው ሳቸው ሲሄዱ የሳቸው ድረሳ ግልብጥ ብሎ እዚህ ተፍሲሩ ላይ ሀጂ ድሪስ ሸህ ድሪስ ወላ ላይ መጣ ሲመጣ ያው እኛ ነን ትንሽ ترون تفسيرون حلقة أون من مراو كذا كمت الصوت هلت الصوت إني لا أذكره عندنا يوم شيخنا جل الله يعافيه شيخ سيد أحمد مصطفى الله يعافيه الله يهدينا جل وارب الله جل هلتني يوم شو محمد أحمد الباسي دينا جل رحمة الله عليه نسوي هون نقر مفسر تفسير مفسر لا يعني هون نقر سيانسوا إني نيم مملسوا بتلاقي ينحوي من هم النجار كان السؤال لهوني لكان النسو عندي يهيلج كيت متونو زي على الجبهة بلو لعسام لع عندك عندك أرى ليه درجون يا سوال كذا شخص سير سلام علي يوم النجار أوري نعم من دنا عنده إن لا من الكرة إن ما شيء متاهون دينه يثنى هندزي نحو إني أقار لا من المتاهم قدي هو جامنا من نحو مكروا أربعين بامي بالنا شخص يدي كربة وثانو إني لما نحو الله جس له هنا على وق إني ما وق إني من نان نسوم تنش كفيل على ويك أدمون يعلين أنت يثني أقار متاهم نحو ما المتاهم هاو نجي متهم دينه تكروا تفسيره وتفسيره كره لما دينه إني أقار حدش ما تكروا لي إني نقر قاتش والله تكره تبي بيتسوق الكل يانا قاتش وندمي دمو يهين اللي ما تبقى بلو الدرر السنية في الرد على الوهابية بلو دحلاني يزعفوا كتاب السنق استولينيا للاو شواهد الحق في إثبات التوسل بسيد الخلق إميل نبهاني يزعفوا كتاب نجي هلتو كتبعثنا عجب لو نيساتوني وندمي ناندي نو تقولون عرازم بل نالانتا نو مياساقاس كهو نالو شخص سيد اسكاون درس مارسو ሚያሰ ጋስ ከሆነ እንደ መሳሳት እንዳንተ ያለው ነው እንዴ አንተ የተሳሳተ ያስተካከልክ አሁን ቀርብ አንተ ተሳሳታለህ ሰው ያጭ ያታለልሃል ገብተ ለምን አታይም አራነትኩ ነው እኔ ድሮም አላመንኩበት ያው ፈርቼ ነው ግን እንግዲህ ወንድሜን በጣም አከብራለሁ አይ እንግዲህ ሲመጡ ነገር አለሁኝ ብዬ ሁለተኛው ቀን አድርኩኝ ሰህድ ለሸክ ነግረውልኛል ከ ይጀምር ኪታብ ተባልኩኝ መትን ሙስሊም አስጀመሩኝ መትን شو ما بدرا فيها؟ كذا عندي أو عوق كون ما ننتين، من مالك ما هونين لما عوق زق جوتن دهون كون أنجيت يا عوق كون عندها لعوق كون يترد دهوت. يا لله الحمد لله هنا ويدا يدرس سنتين يا بزوم ما لهركم كده أو يا نكاك تجعله ألف ألف بيجي.
كتب ستان عند لايك جرسات شو كستاتش شيخ لا اني مسلم جرس ابو داود شيخ سيد غارانا شيخ لبان شيخ عمر ميبالو نبر نسو غار تسمامتن تشريكا قران ليلاون ادامتكني بخارين كن شيخ لا شيخ محمد لا يقراوت كذا بحالا بخارين اساتشو غارا بقى حرفن حرفن يقراوت ليلوچون ادامتكني سيقرا كتاب زين ادامت جمرنا خلاص بزي ملكو نو درس درس ياركوتنا هنو يلا ساتيو نغرون ي قرات حيوتاچون نونا ود دعوه حيوت انديت گباچو اون بزوچو قرتو ود حلقا ود علم منام گوج بلو ود ماكرات نو نانتن دمو نيا ود نفس سناوق ياگنيناچو بدعوه ماحبرسب بمانقساقس هي يتلايو نغروچ لاي بتلاي 80 86 اكباميون انت زي لنيالنا ستنقساقسو نبره الشيخ سيد احمد مصطفى كزام بفيت دمو انقساقسي نبراچونا انديت ود دعوه گبو يميلونم تنش بچرفتا بينغرو دسي اني او بمري نو اني ادله مجسو مهدو انيا شيخ غارا انغدي شيخ سعيد غارا هين كجمرن بوحالا في الحقيقه ليلوت كتابوچين مانبب جمرنا يهي اندونيا فيكي كهونه فيكي اني حنفي بيتشا يا شافعي يوم شافعي بيتشا يالنا نو يتجدبن طبن ينبر نونا حديثو لاي سنغبا حديثو بزو نغر اندال سناق በዚህ ጉዳይ ላይ ማህበረሰቡ ላይ ያለብን ግዴታ ምን እንደሆነ እየተረዳን መጣን እንኳን ማህበረሰቡ ጋር አይደለም ከመሻይኾቻችን ጋር ራሱ መወያየት እንዳለብን መሻይኾቻችን ራሱ ሊያስተካክሉት የሚገባ ነገር እንዳለ ያው እየተረዳን መጣን እና አንዳንድ መሻይኾች ቁጭለን በሰፉ ያወራናቸው አሉ እንዴው እዚህ ለሚዲያ ማይነገር ግን መሻይኾቻችን ላይ ራሱ የሆነ መኮራረፍ ነገር ነበር እዚም ብሎ መራራቅ ነገር ነበር እሱን ሁሉ ብዙ ነገር አረግነና مرحبا ይትከብራችሁ ተመልካቾቻችን እንግዲህ ሸሃችን በጣም ማይጠገብ ታሪክ እየሰማን ነው ገና አላበቃንም ምናልባት ዛሬ እንደሌላ ጊዜ በሌላ መልኩ ሳይሆን ዛሬ በተለየ መልኩ ሸሃችን ለነፍደስት ሊመጣ ነው ብዙ ታሪክ ይኖራቸዋል ይሄ ደረሳ ህይወታቸው ሲያሳልፉ የዳዋ ህይወታቸው ሲያሳልፉ የገጠማቸው ለየት ያለ አስተማሪ የሆነ ታሪክም ይኖራቸዋል ብለን እናስባለን በኋላ ላይ መለስ ብለን በዛ ላይ እንመጣለን እንዲሁም ደግሞ ከኛ ጋር አብሮ የመጡ ኡስታዞቻችንም አብረዋሉ እነሱ ደግሞ የሚያነሱት ጥያቄ ይኖራል ተጨማሪ ነገር ስለሳቸው የሚያወሩት ነገር ይኖራል ተከታተሉን ከዛ በተጨማሪ እንዲሁም ለሻሃችን ያመጣናቸው ተጨማሪ ስጦታዎች አሉ ወደዛ ስጦታችን እንሄዳለን ሻል ለሳቸው የሚለበስ ይዘመተናል ሰርቲፊኬት አመጣናል ጀዛካላህ የሚል ኬክ አለ እሱን ይቆርሳሉ እነዚህ ነገሮች በጋራ አብረን እያደረግን እንቀጥላለን ተከታተሉን ከኛ ጋር ሆኑ መልካም የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት ጀዛከላ ፕሮግራማችን ነው ይሄን ፕሮግራም ሂጅራ ባንክ ከሃሩን ሚዲያ ጋር በመተባበር እንዲሁም በጄሉ ቲቪ ወደናንተ የሚደርስ ይሆናል በሃሩን ሚዲያ የማህበራዊ ገጾች ጨምሮ ማለት ነው አሁን እንግዲህ ለሸሃችን ያመጣነው ሀዲያ ኡስታዞቻችን እንዳለብሱልን እንጋብዛለን ከዛ ተጨማሪ መስክሮ ወርቀት አለ እሱንም እየሰጡልን ይሆናል በድጋሚ አብራችሁን ቆዩ جزاك الله جزاك الله اخي جزاك الله يا من بذلت جهودا في الله جزاك الله اخي جزاك الله جزاك الله اخي جزاك الله يا من بذلت جهودا في الله انت اخي اخي في الاسلام بك النصر وبك السلام يا حاملا راية الكرام قاتل الجهل بالعزم والعين وجزاك الله تنور الظلام تفيو عالم سايقتاتي لالله بيتشا يدراتي عبد نبرت قزياتي كالا ينجد جزاك الله هلال يمسكر ورقة هلال قتلو لشيخ محمد زين زهر الدين حارون ميديا لمسلم ومهبرسب بإسلام واستمرو بسنس اوف بأمرار اندوم ببوليتيكا تساتفو بيتن يوم راقر يجي كفتن ياسطواتو الله شون قل سبو جزاك الله هلال رسوم من قديخ بسطوت الله بسطوت ادمي زمنو لمسلم وما اندوم لها قراتش الله بركاتو تجي كفتن ياسطواتو من داو كالا انونا سراتشون الله يودد الله شو قبل شو هيالن حارون ميديا ببكلو كالب بمنج افكرنا كبروت جزاك الله بمالات يني مسكر ورقة كتال لك اكبرت كار ستوت وللال
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙ ጀዛከላ ፕሮግራማችን ነው። ይሄን ፕሮግራም ሂጅራ ባንክ ካሮል ሚዲያ ጋር በመተባበር በጄሎ ቲቪ ወደናንተ የሚያደርሱ ይሆናል። ሂጅራ ባንክ እንግዲህ የሸሪዓ መርህን በተከተለ መልኩ ከወለድ ነጻ ሆኖ የተመሰረተ ባንክ ነው። ሙስሊሙን ኡማ ያገለግል ያለ ባንክ ነው። ሁላችንም እንግዲህ ሂጅራ ባንክ ተጠቃሚ በመሆን ከጎኑ እንድንሰለፍ ነው ጥሪያችን። አሁን ደግሞ እንግዲህ ሼሃችንን ስለ ሼሃችን አብረውን የመጡ ኡስታዞቻችን አሉ። እሳቸው እንደው ስለ ሸሃችን የተወሰነ የሚያውቁትን ነገር በዳዋ አስተዋጽኦ እንዲሁም በተለያዩ ዘርፎች ምን ያክል አስተዋጽኦ ነበራቸው ስለ ሸሃችን የተወሰነ ነገር ይሉናል ማለት ነው። በድጋሚ አብራችሁን ቆዩ። እኔ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙን አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ አላህ ሱብሃነሁ ወተዓላ በህይወት አቆይቶን በእስልምና ላይ በጤና በሰላም እስከ ዛሬ ድረስ አቆይቶን እንደዚሁ ደግሞ ሼኮችን አሊሞችን አሊም ዑለማ እንግዲህ ወሪሱል አንቢያ ከዚህ በኋላ ነቢይ አይመጣም እና እነዚህን ሰዎችን ያሉበትን ደረጃ በጤና አግኝተን መዘየርና የሰሩትንም አስታውሰን እነሱም አስታውሶ የረሱትን ነገር ሌሎችም ደግሞ እንደዚሁ በማግኘትና በመዘየር ሁኔታዎችን በማመቻቸት ሀሩን ሚዲያ ከሩቅ ሆኖ ይህን ነገር በማስተባበር ከዚህ በፊት የሞቱ አላህ ይራማቸው እና አላህ ይዘንላቸው አጂ ኑር አደም ጋር በጣም ብዙ እንትን አድርገናል። ሼክን እኔ በእርግጥ ያው ቀኑ አጭር በመሆኑና ጅሙዓ ስለሆነ በአጭሩ ሼክን ያወኳቸው አወሊያ በነበሩበት ሰዓት አወሊያ ላይ ሰዎች በትልቅ እንትን በነበረበት ሰዓት ላይ አወሊያ ትባል ሼህ አብዱራህማን እብኑ ባረክ ያኔ አወሊያን የሚያስተዳድሩ አረቡ በነበሩ ሰዓት ላይ ነው የለመድኳቸው። ከዛ በኋላም ጠጋ ብዬ ሳ ያኔ አወሊያ ላይ የነበረው በጎሳም በተለያየ ነገር የነበረው ሁኔታ ለማስተካከል ጥረት በሚደረግበት ሰዓት አውቃቸዋለሁ። ከዛ በኋላ በተለይ ስለሳቸው ለመናገርና በጣም ያጀበኝ እኔ አልዋህዳ የሚል የሙስሊሙን አንድነት ያቋቋሙት ከ20 ዓመት በፊት ነው ተብሎ እዛ ላይ ካልገባህ ብሎኝና ጠጋ ብዬ ሳይ ከሩቁ ሳይሆን ሰው ጠጋ ብሎ ሲያዩት ነው እና አንድ ሁለት ቀን ስብሰባ ላይ ሶስት ቀን ተገኝቼ አየውን በጣም ደስ ብሎኝ በኋላ ላይ ከዛ በኋላ ደግሞ የተቋቋመው ዋህደተ ልኡማ የሚባል ደግሞ በዚህ ኦሮሚያ ላይ አራት ወለጋ እና ሶስት ሸዋ ዞኖች ማለት ነው። አራት ወለጋ ዞን እና ሸዋ ወሊሶ ዞን እዚህ አምቦ ዞን እና ሰሜን ሸዋ ጨምሮ እነዚህን ዞኖችን የነበሩት 20 ዓመት ልምድ ያላቸው በሳቸውና በሼህ ሰይድ አህመድ ሙስጠፋ አማካኝነት የተቋቋመን አልዋህዳን በአማርኛ ተናጋሪ ነበር። እነዚህ 20 ዓመት የተቋቋሙት እነዚህ ደግሞ በሙሉ ኦሮምኛ ተናጋሪ ነበሩ። ያለውን ማህበረሰባችን ያለውን ችግር ለመፍታት ያደረጉት ሁለቱን አገናኝተው ባለፈ ጊዜ ቡሃሪ ዚኮልፍ ያለው ጋር አንድ ቀን ስልጠና ሲሰጡ የልምድ ልውውጥ ሲያደርጉ መላ ከኢትዮጵያ ላይ ከጎጃም ከወለጋ ከታከጫፍ የፖለቲካ ችግር ያለበት አካባቢ ላይ የብሔር በማንነታቸው ሰዎች በሚጥ በጣም ኃይለኛ እንትን ባለበት ሰዓት ላይ እንዴት አድርጌ ይሄ አገርን ኢትዮጵያን ሰላም እናረጋለን ብሎ ይህንን ስልጠና ሰጥተው አንድ ቀን አጭር ቀን ነው እንግዲህ ላገኙ ይችላሉ። ሁኔታዎቹን እነዚህ ከክፍለ ሀገር የመጡት ሆቴል ይፈልጋል ብዙ ነገር አለውና የትራንስፖርት አለ። ይህን አመቻችተው ለሀገራችን ሰላምና አንድነቱን በመጠበቅ ሰው በማንነቱ እንዳይጎዳ ላደረጉት በእምነቱና በማንነቱ እንዳይጎዳ የሀያ ዓመቱን አልዋህዳንና ዋህደተ ልኡማን ያስተሳሰሩ ሲስቴም በጣም ነው ትልቅ ቦታ እንድሰጥ ከኡስታዝ በድሩ እሱንም እናመሰግናቸዋለን። በድሩ ኑሩ ቶለሳ ሀጂ ኑሩ ናቸው። አብዛኛውን ማን ነው በድሩ ኑሩ ነበር በዛ በኩል ያለውን አቋቋመው። እነዚህ ሁለቱ ተነጋግረው ያደረጉት ነገር ለወደፊቱም እንደዚህ አይነት ነገር ላይ መስራቱ በጣም ትልቅ ዋጋ አለው ብዬ ነው የምገምተው። ሰው ሲረጋጋና ሀገሩ ሰላም ሲሆን ነውና በጣም ነው ያደነኳቸው። ጀዛኩም አላህ በዚህ አጋጣሚ በጣም ላቆይልን ሽኩረን። ብስሚላህ ረህማን ረሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። ዛሬ ድምጽ ትንሽ ተዘግተዋል። ስለ ሼክ መሐመድ ዘይን ዛህረዲን እንግዲህ ብዙ ማለት ይቻላል። ብዙ ታሪክ ያላቸው ሼክ ናቸው። እኔ ማስታውሰው ምናልባት እሳቸውን በትክክል ማቀው 1987 አካባቢ አንዋር መስጂድ ረብሻ ይሄ የተከሰተውና እነ ሀጂ ወሌ ረህመቱላህ አለይ ሌሎችም የታሰሩበት ብዙ መሻይኮቻችን አገር ለቀው የተሰደዱበት ክስተት ከመከሰቱ ጥቂት ቀናቶች ቀደም ብሎ እንደነበር
አስተውሳለሁ የሳቸውንም ተዝሚለኝ ሰፈር በኔና ካይ ቦርሳቸውን ይዘው እንደሁን ጀለብ ያልነበረ መስለኝ ለበሱት እርግጠኛ አይደለሁም ኮትና ሱሪ ነገር አድርገው ብቻ ለዛ ነው ኡስታዝ ይሉታል እንደዛ ብቻ መተው ሰፈር በኔና አካባቢ የሸሪያ ፍርድ ቤት የወሰነው ሙሳኔ ሀጂ ማምራው ረጃ አልቀበልም ብሏል እና ምን ይሆነ ለክስተት ብቻ ይሆነ ነገር ተናግረው ምህራብ አካባቢ ላይ አየሁኝ ለመጀመሪያ ጊዜ መሐመድ ዘይንን በደንብ አስተውየ ያየኋቸው ያኔ ነው ያ ማለት ኦልሞስት በአሁን ሰዓት ማነሳ ስንት ማለት ነው ወደ 28 አመት አካባቢ ነው እንደዚህ 28 አመት አካባቢ ገደማ ይሆናልና ያኔ በነበረው ሂደት ላይ አስተውሳለሁ ከዛ በኋላ በተከታታይ በተለያዩ አጋጣሚዎችን መለከታቸው ነበር ያንዋሩ ሰልፍ ምናምን አንድ ላይ ህዝቡ ተነስተው ከፒያሳ ወጥቶ ከሰፈር በድን ከዚህ አካባቢ ለጋር ዞሮ ከመንግስት ደርሶ ምላሽ የሆነ የተባለውን ያን የታምራት ላይንና በለዚህናዊ በነበረው በሳ ሲመጡኛ አብረን ይወጣንበትን ሰልፍ ነው ማስተውሰው ከዛ በኋላ ግን ብዙም አልቆየም ጥቂት ቆይቶ ያንዋር መስጊድ ረብሻ ተከሰተ ናጆሊም ታሰሩ ሸማህመድ ዘይን ይመስለኛል እሳቸውም ከተማ ወጥተው ነበር ተበልሶ ታስረው የመጡበትና በኋላ ከሌሎቹ ቀድሞ እንደወጡ አስተውሳለሁኝ ትዝሚለኝ ከዛኛ መድረኩ ባዶ ሲሆን እኔ ሰፈር በኔና አካባቢ ዳዋ እየተለማመድን ነበርና እነሱ እሁድ ቅዳሜና እሁድ ዳዋ ይደረግ ነበር እሁድ ጧት ላይ ሰፈር በኒን አንሶረሱና ማህበር በሚል በዛ ስርም የሙነዘማ አመጥቶ ኡስታዝ አህመድ ፉቀራ رحم አሉ በህይወት አንኮብር አካባቢ ያሉ ሸክ ናቸው ከዚህ አልዩ አንባ አካባቢ ያሉ ይመስላል ወደ ይፋት ወደ ኡስታና እሳ እንዲው እዛ ፕሮግራም ላይ ሲመጡ መሻይኾችን እናያለን እኔ ግን ኡስታዝ በደንብ ልብ ብያያቸው የዛን ቀን ነው ይሄ የ87ቱ ከመከሰቱ በፊት ነው ከዛ በኋላ እስርም ገብተው ስንት ወር እንደሆነ አላቅም 9 ወር 10 ወር እንደዚህ አይነት ነገር አመት አንድ አመት ካንድ ወር አካባቢ ግድማ ታስረው ከወጡ በኋላ እኛ ዳዕዋ ዝም ብለን አንዋር መስጂድ ሚያደርጉ ልጆች ነበሩ እኛም ሰፈር በኒን ዝም ብለን ሞክር ነበር በኋላ ተከላክለን ዳዕዋ ስናደርግ ሳቸው እንግዲህ ዳዕዋ የሚያደርጉ ሰዎችን ይወዳሉ እና መጀመሪያም ቀደም ብለው ታሪካቸው አሁን ላይ እንዳነሱት እኛንም የማበረታታት አይነት ነገር አንድ ጊዜ ጊዜውን በትክክል አላስተውሰውም ኪታብ ይዛችሁ ነው አቀራችኋለሁ አሉን እዚህ ሎሚ ሜዳም አካባቢ ነበሩ ሳቸው ቤት ወደዚህ አንድ ሆነ ሹፌር ሰው የኮልፌ አካባቢ ማንነቱን ረስቼዋለሁ በህይወት ይኖር አይኖር አላስተውሰም እሱ ቤት ኪታብ ይዛችሁ ነው አሉን ኢርሻድ ሼክ ሷሊህ ፈውዛን ኪታብና አንድ ፊዚላሊል ቁርአንን እሱን ይዘን ሳቸው ጋር እየቀረን በሳምንት አንድ ቀን ይሁን ሆነ ቀን ያስተማሩን ከሳቸው ጋር መግባባት የጀመርነው በዳዕዋው እንድንጠናከርና እኔ በግሌ ከዛ ጊዜ ጀምሮ አምሮ ይላሉ እንደውም አንዴ ማስተዋወሰው ኡስታዝን አንድ ኪታብ እቺን ኪታብ ማን ይተረጉማታል ሲሉ እኔም ነብዩ አያሌው እና ማህሙድ የተለያዩ ነበሩና አልወይሉ ለከ ያ ታሪከ ሰላት የሚል ይሄ ማለት ከ90ው በፊት ነው እንግዲህ አይደለም ከ90ው በፊት ይመስለኛል እና ሀጂ ወሊም ምናምን አልተፈቱም ነበር ገና ከስር ቤት ያልወጡበት ከሰዓት ነው ይሄን መጻፍ እኔ ተረጉማለሁ ብዬ ዝም ብዬ እኔ አርምልሃለሁ ብሎኝ ከዛ በኋላ ከኡስታዝ ጋር ግንኙነታችን በጣም የጠበቀበትና ኡስታዝ ለዳዕዋ ሰዎች ዳዕዋ ለሚያደርጉ ሰዎች በጣም ፍቅር አላቸው ያበረታታሉ አይችሉም ገና ናቸው እቀት የላችሁ ምናም ብሎ ሞራል ላይ ከመረማመድና አትችልም የሚልን መንፈስ ሰው ውስጥ ከመክተት ትችላለህ አይነት ነገር ብሎ ማበረታታት እኔ ኡስታዝ ጋር ከሌሎች መሻይኾች ለየት ባለ መልኩ ያየሁት ባህሪ ነው ያው በፊታቸው ነገር አሁንም እንዲቀጥሉበት ነው ስለምፈልግ ነው ይሄንን የማነሳው ከዛ በኋላ ትዝ ይለኛል እኛ ዳዕዋ ስናደርግ እሳቸው አስጨንቋቸው እነዚህ ልጆች ጎ ትራንስፖርት ያስፈልጋቸዋል ይሆነ መሄዱበት ካንዱ መስጊድ ወደ አንዱ መስጊድ ብለው የሆኑ ሰዎች አነጋግረው 91 ይሁን ምናን አካባቢ ኦልሞስት ዛሬ 24 አመት ማለት ነው 150 ብር ለትራንስፖርት አስመድበውልን እኔ እንደ ማህሙድ እና አወል ሽርሞ ወሎ ምናን አንዋር ዳዕዋ እናደርገው ማለት ልጆች ነሙራል ሽኩር ሌሎችም ነበሩ እና 150 ብር አስመድበውልን ቦር ወክቱን ጠብቆ ባይመጣም የስድስት ወር አንድ ይመጣል ወይ የሶስት ወር ይመጣል የሆነስ ነገር ተጠቅመን ነበርና ከዛ ወደ 300 ብር ሲያሳድጉልን ትዳር እንኳን የመሰረትኩት በዛ ነውና አምሮዬ ላይ ኡስታዝ ትልቅ ቦታ አላቸው ከዛ ብዙ ነው እንግዲህ ኡስታዝ ታሪክ ከዛ በኋላ ያበረታቱን በዳዕዋው ሂደት ላይ ብዙ ነገር አግዘውናል በግል ህይወታችንም እኔ እንደው አንድ ብዙ መሻይኾች እናያለን ለዱዓቶች ለመሻይኾች ብዙ እህትማም ላይሰጡ ይችላሉ ዝም ብሎ ለቂራአቱ ስለምናን ሊያስቡ ይችላሉ ግን ዳኢዎች መሻይኾች ድጋፍ ያስፈልጋቸዋል እነዚህን ሰዎች ማበረታታት ማጠናከር ያስፈልጋል የሚለው ሐሳብ ግን እኔ እንደ ሼህ መሐመድ ዘይን ዛህረዲን በጣም እህትማም ያለው ትኩረት የሰጠሰው አላየሁምና ከዛም በኋላ ብዙ ሰዎች ደጋፊ እንዲያገኙ በሚረዱ ሰዎችና በጠለበተልም በተማሪው ማከል በማገናኘት ትልቁን ሚና የተወጡ ሸክናቸው ብያምናለሁ አንጻራዊ ብዙ ሰዎች ጋር
በዳዕዋው ላይ ያተኩራሉ እንጂ ቸርነት ደግነት ብዙ ሰዎች ላይ ላታይ ትችላለህ አስተማሪዎች ዳዒዎች መሻይኾች ላይ ይሄ ማለት በብዛት በተለምዶ ማለት ነው ስቷዝን ግን እኔ አንድ ማመስግነው ለየት ያለ ባህሪያቸው ቸርነት ደግነት አላቸው አሁንም እንዲከተሉበት ነው መፈልገው የፖለቲካ ወይም ሆነ የመስላህ ቸርነት ሳይሆን ይሄ ፍጥራ ተፈጥሯዊ ሆነ ቸርነትና ለሌሎች ማሰብ የሚባለውን ትንሽ በደንብ አይቼባቸዋለሁና አሁንም እንደዋላህ ይጨምርላችሁ የሚለው ነው እኔ ዳዒዎቹ ሲደገፉ ዳዒዎቹ በጃዙር ቤታችንን እየደገፍን ነው ያስባሉ። አሊይ ኢብኑ አቢ ጣሊብ ይባል ትምርት ቤት አለ። እና መቃብር والله እኔ ቤት ማቅራት ያልኳቸው ያልቻልኩትልኝ ያልቻልኳቸው ልጆችን አስቀርቶ ነው ኖሩ ቱርኪ እዚህ አይነብሩት ልጆች። والله እነሱም بندግፍ ቤታችንን ነው እናስተካከለው። ሌላው ደግሞ ዳዋ ገንዘብ ያለውን በገንዘቡ ዳዋ ካላደረገ علم ያለው በእኑ ዳዋ ካላደረገ እስላም በሁለት ብሩ ሊቆም አይችልም። ኢትዮጵያ ላይ ተዳክመን ያለነው የገንዘቡ ሰው ዑለማዎችን መተቸት ብቻ ነው እንጂ እኔ ከኔስ ምን ግዴታ አለብኝ ብሎ ያለውን ዘካ እንኳን ዑለማዎቹ ቆም ይሉናል። ዘካ የወጀበበት ሰው ዘካ ቢሰጥ ዘካውን ብቻ ቢያወጣ ዓለም ላይ ደሃ አይኖርም። አላህ ሲያከፋፍል ተኸዙ ሚን አግሚያኢሂም ወትረዱ አላ ፉቃራኢሂም ነው ያለው። ከየሀብታሞቻቸው ተወስዶ እንደዚህ ነው። እኔ والله ይሄን ለማንሳት የተገደድኩት እንደሆነ አቃላችሁ። ኢትዮጵያ ስልምና ጉዳዮች በአዲስ አወቃቀር አሁን ተዋቅሯል አይደል? ገብተን እናያለን። ማአት መሻሪዕ ፕሮጀክት ሊሰራ የሚችል ኡማው የሚፈልገው ማአት ነገር አለ። ብር የለው። ኢትዮጵያ ስልምና ጉዳዮችን ይዘህ ለምን ነው? አያሳፍር? ኢትዮጵያ ሙስሊም 70 ሚሊዮን 60 ሚሊዮን አለ ምን ልሰዎች? 60 ሚሊዮን በየቀኑ በ60 ሚሊዮን ቁጥር አንድ አንድ ብር ቢያወጣ ኢትዮጵያ ሙስሊም ይሄን የሙስሊሙን ችግር በቀላሉ ሊፈታ ይችላል። እሱስ ቅድም አነሳ 150 ብር ትራንስፖርት ትራንስፖርት ደርሶ መጣ ምን ይበላሉ? እህ አገቡ ወለዱ ምን ይበላሉ ይጠይቃል ሁሙ። እኔ እርግጥ አዳዲስ ትውልዶች ጥሩ የተነቃቃ ነገር አላቸው። አሁንም ግን የሚቀር ነገር አለ። ዱዓቶቹ ከኛ እኮ ዳዋስናነ سنነሳ እዚችው ቅርብ ያሉ መስጂዶች እንዳዋም እናረግበት ጊዜ ነው ነበረው። አሁን እኮ ኢትዮጵያ በጠቅላላ ነው የሚፈልገው። ዛሬ ምዕራብ ነገ ምስራቅ ከዚያ ደቡብ ከዚያ ሰሜን መሄድ አለበት ሰው። መኪና የለ ትራንስፖርት አውሮፕላን የለ ምንድነው የሚደረገው? ስለዚህ የዑለማዎቹ ብቻ ሳይሆን እኔ በዳዋ ላይ የተሰማራው አካል በቂ በጀት አግንቶ ለኡማው ለአስተማሪነት ሊዘጋጅ ይችላል ይገባል ይያስባሉ። ኢንሻአላህ መልካም ቢትከብራችሁ እና የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው ጀዛከላህ ፕሮግራማችን ነው። ይህ ፕሮግራም በአግራችን ኢትዮጵያ በተለያየ አካባቢ የሚገኙ ተላላቁ ዑለማዎችን ዳዒዎችን የመስጂድ ሙአዚኖችና እንዱም በእስልምና እንዱም በሀገሪቱ ላይ ትልቅ አሻራ ያላቸውን ሰዎች ጀዛከላህ የምንልበት እንዱም ገጠመኞቻቸውን የሚያወሩት ይህ ታሪካቸውን ለቀጣዩ ትውልድ አራ የሆኑ ዘንድ የምናሻግርበት ልዩ ፕሮግራማችን ነው። ይህን ፕሮግራም ሂጅራ ባንክ ካሮን ሚዲያ ጋር በመተባበር በጄሊ ቲቪ እንዲሁም ካሮን ሚዲያ የተለያዩ ገጾች ወደ እናንተ የምናደርስ ይሆናል። የተከታተላችሁን ስላላችሁና ስለተከታተላችሁን እጅግ ከልብ እናመሰግናለን። ዛሬ ደግሞ ቆይታ የነበረን ከሸሃችን ሼህ መሐመድ ዘይን ዘህረድን ቤት ነበረ። እንግዲህ ስለሳቸው ህይወት ስለገጠመኞቻቸውና የተለያዩ ነገሮቻቸውን አወራን። ስለተከታተላችሁን እጅግ ከልብ እናመሰግናለን። ሰላም ለሀገራችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከአላህ አኺ ጀዛከላህ جزاك الله أخي جزاك الله يا من بذلت جهودا في الله جزاك الله أخي جزاك الله